ሰላም ጥንስጥልን ለተ አርብ ሐምሌ 28 2014 ዓ.ም ተምረት የኢትዮጵያ ነገ ለታዊ ዜናዎች ይዘናችሁ መጥተናል። አብራችሁን ቆዩ። ኢዜማ መኢአድ ነጻነትና ኩልነት ፓርቲና ህብረ ኢትዮጵያ መንግስት በደቡብ ክልል አስተዳደር አካባቢዎች ህዝቡ የራሱን እድል ራሱን እንዲወስን ህዝብ ውሳኔዎችን እንዲያካሂድ መጠየቃቸው ዶች ቬለ ዘግቧል። ፓርቲዎቹ በክልሉ የተለያዩ አካባቢዎች በጉዳይ ላይ የዳሳ ጥናቶች ማድረጋቸው ገልጿል። ፓርቲዎቹ የዳሳ ጥናታቸው ትናንት በወላይታ ዞን ሶዶ ከተማ ማቅረባቸው ዘገባው አመላክቷል። የበርካታ ዞኖች ምክር ቤቶች በሁለት አዲስ የክልል ስር ለማዋቀር ሰሞኑን መወሰናቸው ይታወሳል። በበጀት አመቱ ከ598 ሚሊዮን ብር በላይ በሙስናና በወንጀል የተመዘበረ ሀብት እንዲመለስ መደረጉ ተገለጸ። በ2014 በጀት አመት ከቀረቡ 3655 የሙስናና ብልሹ አሰራር ጥቆማዎች ከ598 ሚሊዮን ብር በላይ የተመዘበረ ሀብት ወደ መንግስት ካዝና ተመላሽ መደረጉን የፌዴራል ሰነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ የ2014 በጀት አመት ሪፖርቱን ዛሬ በማህበራዊ ትስስር ገጹ ይፋ ያደረገ ሲሆን ከገንዘቡ በተጨማሪ 4295 ካሬ ሜትር መሬትና ሌሎች ዋጋ ያልወጣላቸው ንብረቶች ማዳን ተችሏል ብለዋል። ወደ 400 የሚጠጉ ግለሰቦች ሐሰተኛ የሀብት መጠን አስመዝግበው መገኘታቸው እንዲሁም በ2014 በጀት ዓመት የትክክለኛ ሀብት መጠን ማጣራት ከተደረገባቸው 1058 ሀብት አስመዝጋቢዎች ውስጥ 382 ግለሰቦች ሐሰተኛ የሀብት መጠን አስመዝግበው መገኘታቸው እርምጃ ተወስደዋል ሲል ኮሚሽኑ አስታውቋል። በተጨማሪም በበጀት ዓመቱ ከ6500 በላይ የተቋማት የበላይ አመራሮችና ሌሎች የስራ ኃላፊዎች ዲጂታል የሀብት ምዝገባ ማካሄዳቸው ተገልጿል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚኖሩ 10 ዞኖችና ልዩ ወረዳዎች በክልል የመደራጀት ጥያቄ ለፌዴሬሽን ምክር ቤት አቀረቡ። የደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና ሰሞኑን በክልሉ የመደራጀት ጥያቄ ያቀረቡ ዞኖችና ልዩ ወረዳዎች በሁለት ክልል ለመደራጀት ያቀረቡትን ጥያቄ ሰነድ ለፌዴሬሽን ምክር ቤት አፈ ጉባኤ ለአቶ አገኘሁ ተሻገር አስረክቧል። የሚደራጁት ክልሎች በህዝብ አንድነት እንዲሁም የጋራ እሴቶች በሚያጎላ መልኩ ሊሆን እንደሚገባ በምክር ቤታቸው የጋራ አቋም መያዛቸው ገልጿል። በዚህ መሰረት ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ጌዲዮ ዞኖች እንዲሁም ደራሼ፣ ባስኬቶና አሊ አማሮ እና ቡርጂ ወረዳዎች አንድ ላይ በክልል እንደራጃለን በማለት በየምክር ቤታቸው በማጽደቅ መወሰናቸው ምክትል አፈ ጉባኤ ገልጿል። ከዚህ ጋር በተያያዘ ስልጤ፣ ከምባታ፣ ጠንባሮ፣ ሀዲያ፣ ሀላባ፣ የም ልዩ ወረዳዎች በአንድ ላይ በመሆን ክልል ለመመስረት በምክር ቤታቸው በማጽደቅ የጋራ አቋም መያዛቸው ጠቁሟል። የፌዴሬሽን ምክር ቤት በህገ መንግስቱ የተሰጠውን የስልጣን መሰረት በማድረግ የሚወሰነው ውሳኔ መሰረት ክልል ለመሆን መወሰናቸው ገልጿል። በዚህ መሰረት 10 ዞኖችና 6 ልዩ ወረዳዎች በሁለት ክልል ለመደራጀት ያቀረቡትን ጥያቄ ምክር ቤቱ መቅረቡን አረጋግጧል። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑት ነዳጅ መዳረሻው ደርሶ ስለማራገፉ የርክክብ ሰነድ እንዲያመጡ ታዘዙ። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑት ነዳጅ መዳረሻው ደርሶ ስለማራገፉ የርክክብ ሰነድ እንዲያመጡ፣ ካልሆነ ግን ከነገ ሐሙስ ሐምሌ 28 ቀን 2014 ዓ.ም ጀምሮ ነዳጅ መጫን እንደማይፈቅድላቸው የነዳጅና ኤነርጂ ባለስልጣን ትዕዛዝ ማስተላለፉን ሪፖርተር ጋዜጣ ዘግቧል። ከዚህ በተጨማሪም ቦቴዎቹ ነዳጅ ቀጥተው ሲወጡ ስለ መዳረሻቸው ሙሉ መረጃ ለጥፈው መውጣት እንዳለባቸው በባለስልጣኑ ዋና ዳይሬክተር ወይዘሮ ሳረላ አብዱላሂ ሐምሌ 21 ቀን 2014 ዓ.ም ተፈርሞ የወጣው ለኢትዮጵያ ነዳጅ አቅራቢ ድርጅት የተጻፈ ደብዳቤ ያሳያል። ኩባንያዎቹ ቦቴዎቹ የርክክብ ሰነድ የሚያገኙት በየማደያው አካባቢ ካሉ የወረዳ ንግድ ቢሮዎች ሲሆን ይህም የሚሆነው የንግድ ቢሮዎች ባለሙያዎች ቦቴዎቹ ነዳጅ ለማደያ ውስጥ ሲያስረክቡ እዚያው ማረጋገጫቸውን በመስጠት ነው ተብሏል። ባለስልጣን መስሪያ ቤቱ ይህን ካደረጉ ዳግም ነዳጅ ለመጫንና ስምሪት ለማድረግ አይችሉም ብለዋል። የነዳጅ አቅራቢ ድርጅት ተግባራዊ እንዲያደርግ የያዘው ደብዳቤ ዓላማ ባለፈው ወር የወጣው ነዳጅ ውጤቶች የስርጭት ርክክብ ሽያጭ አፈጻጸም መመሪያ ተግባራዊ ለማድረግ ታስቦ ሲሆን በዚህም ከጅቡቲ እስከ ማደያ ድረስ ይፈጸማል የሚባለው የኮንትሮባንድ ንግድ ለማስቀረት ከፍተኛ አስተዋጽኦ እንደሚኖር ታምነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ ጠቅላላ ጉባኤ የሚያካሄድበትን ቀን በአስቸኳይ እንዲያሳውቅ አሳሰበ። ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን በድጋሚ የሚያካሄደው ጠቅላላ ጉባኤ አስመልክቶ ውሳኔ ማሳለፉን አስታውቋል።
ቦርዱ ዛሬ እንዳስታወቀው አብን እስከ ሰኔ 18 ቀን 2014 ድረስ ተቀላላ ጉባኤ እንዲያደርግ በቦርዱ ተወስኖ የነበረ ቢሆንም ፓርቲው በቦርዱ ውሳኔ መሰረት ጉባኤውን ሳይካሄድ የተሰጠው ጊዜ ገደብ ማለፉን ገልጿል። በመሆኑም አብን ጠቅላላ ጉባኤውን መቼ ለማድረግ እንደወሰነ ለቦርዱ በአስቸኳይ እንዲያሳውቅ ጠይቋል። በተጨማሪም ቦርዱ በጠቅላላ ጉባኤ ላይ የሚቀርቡ አጀንዳዎች ጨምሮ ሌሎች የጠቅላላ ጉባኤ ቅድመ ዝግጅቶችን እንዲያሳውቅ ውሳኔ ማስተላለፉንም ገልጿል። እንዲሁም የፓርቲው ጠቅላላ ጉባኤ አባላት የሚጠሩበት ሁኔታ በተመለከተ በፓርቲው የተሰጡ የፓርቲ ውሳኔዎችን እንዲያቀርብና እስካሁን ያለው ክንዋኔውን እንዲያብራራ፣ በተጨማሪም ሌሎች የጠቅላላ ጉባኤ ቅድመ ጉባኤ ዝግጅቶችን ለቦርዱ እንዲገልጽ ቦርዱ መወሰኑን ጨምሮ አስታውቋል። የአማራ ብሔራዊ ንቅናቄ የጠቅላላ ጉባኤ አመቻች ኮሚቴ ሐምሌ 24 ቀን 2014 እንዳስታወቀው ኮሚቴው ስራው ያጠናቀቀ ሲሆን በፓርቲው ያጋጠመው የፋይናንስ ሎጂስቲክ ውስንነቶች እንዳስተካከሉ ጉባኤው በአጭር ጊዜ ውስጥ እንደሚያካሂዱ መግለጹ ይታወሳል። የኢትዮጵያ ነገር ዕለታዊ ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።